እሺ እናመሰግናለን ይሁኒ ከአንድ ሙዚቃ በኋላ ደግሞ ወደ ክትባቱ እንገባለን ክትባቱ ላይ እንግዲህ ያንተ መገዛ ይጠበቃል ገና ለገና ኔጋ አልደረሰም ብለ አኩርፋፍኗል በሚል እጅህን አጣምረ እንደማትል ተስፋ ረጋሉ ችግር ምክንያቱም ብዙ ህዝብ ነው እንደምታየው የሚከተበው አጀንዳውም ዝም የሚያስብል አደለም ስለዚህ ተሳተፍ ምንም ችግር እሺ ስለዚህ ወደ ክትባቱ እንግባ ዶክተር ወደ ዋናው ጉዳይ ወደ ዋናው ግን እንደ መግቢያ እንደ ፍቅር ክሊኒክ ዶክተርነት ስለ መሳሳም ያለ ግንዛቤ ነው ኮርስን ወስደዋል ለማን ለመሆን አይ በመግቢያ ጊዜ ባላባክ ደስ ይለኛል ምክንያቱም ከጀመርኩ አላቆመም እሺ የሚያሳየው ምን ያህል እውቀት የላሸቀ እንደሆነ ልትል ትችላአዝናሉ ችግር የለም ግን አሁን ይሄ ይሄሁን በራሳችን በህክምና ባልሞቹ መካከል ያለውን ለመግባባት ያንጸባርቃል የሽልጦ እኮ ነው ጉዳይ ነው እዚህ ያደር አይ ካልተዘጋማ ሰላም የለም እሺ ስለዚህ ወደ መሳሳሙ ጥበብ ስንሄድ ሃርቫርድ ዩኒቨርሲቲ ና በትለር ዩኒቨርሲቲ ውስጥ ያሉ የሳይኮሎጂ ምሁራን ወይም ደግሞ ሳይንቲስቶች ጥናት አድርገው ይፋ ያደረጉት አዲስ ክትባት ነው ስለዚህ አንደኛው ንጥብ መሰለ በአጠቃላይ ጥናቱ የሚለው መሳሳብ ህይወታችን ላይ በጣም በጣም ወሳኝ ሚና ያለው ወይም ደግሞ በጣም አስፈላጊ ተብሏል ምንም በዚህ ነገር ላይ እንዳትጨቃጨቁ ብሏል ጥናቱ ማለት ነው እና እንተማምነን ወደ ጉዳይ አዎ ስለዚህ አንደኛው ነጥብ ነው ከመሳሳም ጋር በተያያዘ መሳሳም በፍቅር ግንኙነትም በትዳርም ላይ በጣም ወሳኝ ሚና ስላለው በተደረገው ጥናት ሀምሳ ዘጠኝ በመቶ ወንዶች የመሳሳም ጥበቧ በጣም አነስተኛ የሆነች ሴት ካገኙ ከግንኙነቱ ይወጣሉ ያቋርጣሉ የፍቅር ግንኙነቱን ስለዚህ አብሮ ለመቀጠል ምን ያህል ወሳኝነት እንዳለው ነው አዎ አብሮ ለመቀጠል በጣም ወሳኝ ነገር ነው የመሳሳን ጥበብ ማለት ነው ወይም ደግሞ ለመሳሳ የሚሰጠው ቦታ አንዳንድ ሰው ለመሳሳን ብዙም ቦታ የማይሰጥ አለ ስለዚህ ሀምሳ ዘጠኝ በመቶ ወንዶች የሚያፈቅረዋቸው ሴቶች ለመሳሳን ቦታ የማይሰጡ ከሆነ ወይም ደግሞ የመሳሳን ፍላጎታቸው ወይም ችሎታቸው አነስተኛ ከሆነ ይለያያሉ ወደ ሴቶች ስትመጣ ደግሞ ፐርሰንቱ ከፍ ይላል ስልሳ ስድስት ፐርሰንት ይሆናል እዚህ አደጋ ላይ ነን አዎ ስድስት በመቶ ሴቶች ለፍቅር የሚቀርባቸው ወንዶች የመሳም ችሎታቸው ጥሩ ካልሆነ እና ደግሞ አመለካከታቸው መሳሰል ያላቸው አዎ ጥሩ ካልሆነ ይሸሻሉ ማለት ነው ሌላ ደግሞ ጥናቱ ይፋ ያደረገው ፍቅረኛሞች ሲገናኙ እና የፍቅር ግንኙነቱ በጣም ሲ በጣም ሲያድግና እ ምንድነው ሲዳብር የፍቅር ግኙነቱ ያው ወደ ሌላ ደረጃ ይደርሳል አይደል መሳሳን ከመሳሳ አልፎ ደግሞ የግብረ ስጋ ግኙነት ማድረግ መፈገገል ልክ አይደለም ስለዚህ እና ከመሳሳን ጋር በተያያዘ እዚህ ላይ ምንድነው ይፋ የተደረገው በተለይ ሴቶች መጀመሪያ ከፍቅረኛቸው ጋር ወይም ደግሞ ከባላቸው ጋር ከሚያደርጉት የግብረ ስጋ ግኙነት በበለጠ የሚያስታውሱት የመጀመሪያው የተሳሳብ ሞትን ነው ይሄን ያህል ነው እንግዲህ አስፈላጊነት ሀያልነቱ ጥሩ ቃል ነው መሳሳም ሲሆን አዎ ሌላ ይሄንን ደግሞ የሚደግፍ ነጥብ ነው ይሄ ደግሞ የመሳሳም በፍቅርም በትዳርም ያለው ምን ያህል ያለው ቦታ ምን ያህል በጣም ከፍተኛ እንደሆነ የሚያሳይ ነው እና ለምሳሌ አሁን ቅድም በጠቀስኩት ነጥብ ሰዎች በአጠቃላይ በበለጠ ደግሞ ሴቶች የመጀመሪያ ከሚያደርጉት የወሲብ ግኙነት በበለጠ መሳሳሙን ነው የሚያሳውሱት ብለናል ያንን ሊያሳውሱ ይችላሉ የተሳሳሙት ግን ቀኑም ጊዜው ቦታውም ሊያሳውሱ ይችላሉ ሁኔታው ምን ይመስል እንደነበረ ሊያሳውሱ ይችላሉ ስለዚህ ይሄ ማለት ደግሞ ምንድን ነው መሳሳም የበለጠ ሰዎች ሲሳሳሙ ያላቸውን ፍቅር የሚገልጹበት መንገድ ነው ተብለዋል የገብረ ስጋ ግን ያን ያህል ፍቅርም ላይገልጽ ይችላል ተብሏል ለምሳሌ ያሉት ምንድን ነው ሴተኛ አዳሪዎች ሴተኛ አዳሪዎች ከሚመጡላቸው ደንበኞች ጋር ወሲብ ሲፈጽሙ አይሳሳሙ ተገደው ካልሆነ በስተቀር ማለት ነው ያ ማለት ምንድን ነው ለዛ ሰው በቃ ስራ ነው እየሰሩ ያሉት እንጂ በገንዘብ በጥቅም ነው እንጂ ያንን ለማድረግ የሚገደዱት የሆነ ስሜት የላቸውም ለዛ ሰው ፍቅር የላቸው ፍላጎት የላቸውም ስለዚህ መሳሳም ከወሲውም በበለጠ የፍቅርም የትዳርም መፈላለግን መዋደድን የሚገልጽ ነገር ነው የሚል ነው ሌላኛው አራተኛው ነጥብ ምንድን ነው ይሄ ከዚህ በፊትም ተብለዋል አሁን ግን ጥናቱ ደግሞ በጣም ያረጋግጠው ነገር ነው መሳሳም የሰው ልጆችን ህይወትም ያድናል ተብሏል ለምሳሌ ባሎች ሚስቶቻቸውን ስመው ከቤት የሚሄዱ ባሎች ሚስቶቻቸውን ስሞ ከማይሄዱት ባሎች የበለጠ አምስት አመት በህይወት የመኖር እድላላቸው እና ደግሞ ከሀያ እስከ 3ላሳ ፐርሰንት ደግሞ የበለጠ ገንዘብ የመስራት እድላላቸው ማለት ስኬታማ መሆን እድላላቸው ማለት ነው ሚስቶቻቸውን ስመው የሚሰናበቱ ባሎች ከማይስሙት እንደሞ የመኪና አደጋም ደሞ ከመገጨትም ይተርፋል አዎ ሚስቶቻቸውን ስመው የሚወጡ ባሎች መኪና የመገጨት እድላቸው ከማይስሙት ስሙት ምሳ ፐርሰንት ይቀንሳል ይቀንሳል ስለዚህ የመኪና አደጋው መጨመር ሊያያዝ ይችላል ማለት ነው ከዚህ ጋር አዎ ምንድነው እዚህ ወሳኝ ነጥብ ያስቀመጠው ጥናቱ እቺ መሳሳ አይደለችም ከመኪና አደጋ ምታደነ ግን ሚስትን ስመ ስትሄድ ያለ አቲቱድ ነው ለህይወት ያለህ ቦታ ይጨምራል ለመኖር በጣም ትፈልጋለህ ትጠነቀቃለህ ለአንተም ለሌሎችም አዎ ደስተኛም ነህ ምንም በቃ ጭንቀት የለብህም እቺ ጠዋት ስምሀት የምትሰናበታት ሚስትን ማታ ስትመለስ ልታገኛት ትፈልጋለህ ማታ ወደሷ መመለስ ይፈልጋል ወይም መሳም ሊሆን ይችላል ለምሳም መመለስ ፈልጋል በመኪና ተገጅተ መቅረት አትፈልግም ስለዚህ ስትሻገርም ትጠነቀቃለህ ማለት ነው ስነዳም አዎ ስነዳም ስትሻገርም እንደዚህም ትጠነቀቃለ ያ ሚስቱን ስሙ የማይወጣው ወንድ ግን በቃ ያን ያህል ህይወት ያለውን እንትን ያሳያል እዛው ምንም በቃ በህይወት ኤክሳይትድ አይደለም ምንም በቃ የመኖር ፍላጎቱ ተመልሶ በህይወት ሚስቱ ሚስቱን የማግኘት ፍላጎቱ እንደዚህ የቀነሰ ነው ያ ማለት ደግሞ በቃ ትኩረቱም እንደዚህ አነስተኛ ነው ማለት ነው መኪናም ሲነዳሚውን በእግርም ሲሻገር ማለት ነው ስለዚህ ይገባበታል የመጨረሻው ነጥብ በዚህ ክፍል ሁለት የመጀመሪያው ክፍል ክትባት ማለት ነው አንደኛው ዞር አንደኛው ዞር ነው ሁለተኛው ዞር ይቀጥላል መሳሳብ በተለይ ደግሞ የመጀመሪያ ፍቅረኛሞች ሲሳሳሙ የህይወት አጋራቸውን የሚመርጡበትንም መንገድ ነው ተብሏል አንዲት ሴት ፍቅረኛዋን ስትስም ስትስም ዝም ብላ አደለም ይሄ የለችው እና ያመሳሳሙ በህይወቷ ሙሉ ይቀጥላል ወይስ አይቀጥልምም ትገመግማለች ከሰውዬ ጋር ልኑር አልኑር ነገር አብራ እያመዛዘነች ነው ስለዚህ ያ ማለት ማለት ነው አንደኛ ያምትስመው ወንድ ለመሳሳም የሚሰጠው ትኩረት ትገመግማለች መሳሳምን በራሱ የፍቅር መግለጫ ነው ጥሩ ነገር ነው ብሎ ያስባል አስብም አንድ ሌላ ደግሞ ችሎታ ጥበቡ ሌላ ሌላና ዋናው ደግሞ ጽዳት ንጽህና ንጽህና ሲሳም ጥሩ የአፍ ማእዛ ሊኖረው ይገባል ጽዳት የሚጠብቅ መሆን አለበት እና እነዚህ ነገሮች ያቺ ሴት ስትስም ወንድም ይሆናል ግን በብዛት ሴቶች ጋር ስለሚሆን ነው ሲሳሳሙ ሰዎች በቃ ሲሳሳሙ ወዲያው የመውሰን እድላቸው ከፍተኛ ነው ከተሰው ጋር የመቀጠል ወይም ደግሞ የማቆም እና ነው የተባለው ሴቶች ለመሳሳም በጣም ከፍተኛ ቦታ ነው የሚሰጡት ከወንድ የበለጠ ማለት ነው መሳሳም ማለት ትልቅ ነገር ነው ወንዶች ግን መሳሳም የሚጠቀሙበት ወደ ግብረስጋ ግንኙነት ለመሸጋገሪያ ነው እንደ መሸጋገሪያ ዝም ብሎ ነገር ነው የሚጠቀሙበት እንጂ በራሱ መሳሳም ማለት በቃ የፍቅር ትልቅ መራፍ ነው ብሎ አያስቡም ብሎ እንግዲህ ሳይንሱ ይፋርጓል ከዚህ ጋር ተያይዞ ወንዶች ለመሳሳም ብዙ ትኩረት አያሰጡም ማለት ለንጽናቸውም ብዙ ትኩረት አያሰጡም ማለት ነው ያ ማለት ደግሞ የፍቅር ግንኙነታችንን በጣም በጣም ያበላሸዋል ስለዚህ ቢያለችኝ ህክምና ላይ የሚመጡት አንዴ ካገኘት በኋላ ጠፋች እንደዚህ እንደዚህ የሚሉ ወንዶች ይህንንም ከግምት ማስገባት አለባቸው አንዱ ነጥብ ይሄ ሊሆን ይችላል በጣም ወሳኝ ወሳኝ ነገሮች ናቸው ምንድን ነው በሁለት የተከፈለበት ምክንያት እና ደግሞ ሁለተኛው ክፍል ላይ ምንድን ነው ያለው ያው አንደኛው እንግዲህ የመጣውም ክትባቱ በሁለት ዙር እንዲሰጥ ነው ራሱ ማንዴ የላከው አ ከበዛ ላይ ደግሞ ጊዜም የለም አሁን ቀጥሎን ብንል እሺ በጣም እናመሰግናለን ያለም ያለ የሚፍቅር ይህንን ይሄንን ክትባት ስለላከ ማለት ነው እሺ አዎ በ መጨረ የሚቀጥለው ላይ ምንድን ያለው ላልከው በሁለተኛው ዙር ማለት ነው አንደኛው አንድ ሰው ወይም ለምሳሌ የምትወዳት ሴት ትኖራለች እናች ሴት አንተ እንድትስማት ፍላጎት ይኑራት አይኑራት እንዴት ታቃለ ይህም ወሳኝ ነው አዎ ለመሳም ደግሞ በጣም አንድ ወሳኝ ኢሌመንት አለች ወይም አንድ ወሳኝ ኢንፎርሜሽን አለች እሷም ጨመር ነው ክትባቱ ለሚከተተ የሚቀጥለው ሳምንት አደገኛ ነው ስለዚህ እሱ ለሳምንት ይቆይ እናመሰግናለን